ሰላም ሰላም፣ የቤት ዩቲዩብ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን። ከዚህ በመቀጠል የማሳያችሁ ከአንድ ስልክ ወደ አንድ ስልክ እንዴት አድርገን ካርድ ትራንስፈር ማድረግ እንችላለን ላላችሁ እህት ወንድሞቼ እንዴት አድርግተን ትራንስፈር እንደምናደርግ አሳያችኋለሁ። ተከተሉኝ። ቪዲዮውን እስከ መጨረሻው ድረስ እዩት። ሳውዲ ላላችሁ ማለት ነው፣ እህቶቼ እና ወንድሞቼ ሞባይል ሼሪካ ላላችሁ ማለት ነው፣ አሳያችኋለሁ። ተከተሉኝ። ወደ መደወያ ስልካችን እንገባለን። ከዛ በመቀጠል ኮከብ 123 መልሰን ኮከብ ምልክቷን እንጫናለን። ከዛ ወዲያ የምንፈልገውን የምንልክለትን ካርድ ለጓደኞችንም ሊሆን ይችላል፣ ለምሳሌ ሊሆን ይችላል። ከዛ ወዲያ ስልክ ቁጥር እናስገባለን ማለት ነው። እኔ ራሴን አስገባለሁ፣ እናንተም የምፈልጉትን ማስገባት ትችላላችሁ ማለት ነው። ከዛ ስልክ ቁጥር አስገብቼ ጨርሻለሁ። ይሄን ከዛ ወዲያ ኮከብ ምልክቷን እንጫናለን መልሰን። ከዛ ወዲያ የብር መጠናችንን ነው የምናስገባው ማለት ነው። እና ማስተላለፍ የምንችለው ከአስር ብር በላይ እንደገና ደግሞ ስልካችን ውስጥ ቀሪ ሂሳብ መኖር አለበት ማለት ነው። ከዚያ ብር መጠኑን ካስቀመጣችሁ በኋላ ከዚያ መጨረሻ ላይ መሰለን ትጫናላችሁ። ከዚያ ወዲያ ሴንድ ትልታላችሁ ማለት ነው።